የመልካም አስተዳደር ጥያቄዎችን መመለስ የሚያስችሉ ተግባራትን ለመፈጸም በቁርጠኝነት እንደሚሰሩ በደቡብ ወሎ ዞን ስር የሚገኙ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የስራ ኃላፊዎች ገለጹ። በብልጽግና ፓርቲ የደቡብ ወሎ ዞን ቅርንጫፍ ጽህፈት ቤት የአምስት ወራት የስራ አፈጻጸም ግምገማና የቀሪ ወራት እቅድ ኦሪንቴሽን መድረክ በደሴ ከተማ የተካሄደ ሲሆን የጣና ቃል ኪዳን ሰነድ በሎጎ ሐይቅ ተፈራርመዋል። ከድራሊ የደቡብ ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የበጀት ዓመቱን ያለፉትን አምስት ወራት እቅድ አፈጻጸም ገምግሟል። የቀሪ ወራት ቀጣይ አቅጣጫዎች በተመላከቱበት መድረክ በዞኑ የሚገኙ ከተማ አስተዳደርና ወረዳዎች የፓርቲ ቅርንጫፍ ጽህፈት ቤት ተወካዮችና የስራ ኃላፊዎች ተገኝተዋል። የደቡብ ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ተስፋ ዳኘው በዞኑ ሰላምን ከማረጋገጥ አንጻር ወረዳዎች በተለያየ የአፈጻጸም ደረጃ ውስጥ መሆናቸው ተገምግሟል ብለዋል። ዞናችን በአንጻራዊ ሰላም ውስጥ እንዳለ መግባባት ሞክረናል። ለዚህ አንጻራዊ ሰላም መምጣት መሰረታዊ ምክንያቶች ናቸው ያልነውን ነገር በዝርዝር ለይተን አስቀምጠናል። እነዚህ አንጻራዊ ሰላም ይኖሩ እንጂ አሁንም እግር መትከል የሚያስችል አስተማማኝ ሰላም በመፍጠር የህዝባችን የልማት ፍላጎት እውን ከማድረግ አኳያ በርካታ ተግዳሮቶች እንዳሉብን በጥረት የገመገምንበት ነባራዊ ሁኔታ አለ። የእነዚህ ጥረቶች ደግሞ መሰረታዊ ምንጭ አመራር ሰጭነታችን ነው ብለን ተማምነናል። ከአመራር ከቦታ ቦታ ልዩነታችን እጅግ ሰፊ ነው። የግምገማ መድረኩ ችግሮችን በመለየት መፍትሄ አስቀምጧል ያሉት አቶ ተስፋ በዞኑ ያለውን የሰላም ሁኔታ የበለጠ አስተማማኝ ማድረግ ላይ በትኩረት እንደሚሰራ ነው የገለጹት። የልማት ጥያቄዎቹ፣ የፍትህ ጥያቄዎቹ፣ የኑሮ ውድነትና የስራ አጥነት ጥያቄዎቹ ሁሉ ትክክለኛ ጥያቄዎች መሆናቸውን እናምናለን። እነሱንም ለመፍታት የተዘጋጀ አመራር እንዲሆን አቅጣጫ ተቀምጧል። ከተለያዩ ወረዳዎች በመድረኩ የተሳተፉ የፓርቲው አባላት በየአካባቢያቸው የሰላምና ጸጥታ ሁኔታ መሻሻል ማሳየቱን ገልጸው በግምገማው የተነሱ ክፍተቶችን ማረም ላይ በትኩረት እንደሚሰሩ ነው የገለጹት። ይህንን ሰላም ወደ ሙሉ ሰላም ማምጣትና አካባቢያችንን ነጻ አድርጎ የልማት ስራዎች እንዲሳለጡ ማድረግ ያስፈልጋል። ከዚህ አንጻር በተለይም ደግሞ የፓርቲ አመራሮች መንግስትን የሚመራው ፓርቲ በተሻለ ሁኔታ ህዝቡ የሚያነሳቸውን ጥያቄዎች ምናልባት ከፍ ከፍ ያሉ ጥያቄዎች በፌዴራል ደረጃ በክልል ደረጃ የሚመለሱ ይኖራሉ። ግን ደግሞ ህዝቡ የሚያነሳቸው የመልካም አስተዳደር ጥያቄዎች አሉ። በአካባቢው ላይ መፍትሄ መስጠት ያለብህ የአመራርነት ሰጭነት ሚናችንን ከፍ አድርገን ህዝባችንን እንድናገለግል የሚያስችል ቆይታ ነው ያደረግ ነው። ባሳለፍናቸው ጊዜ መከናወን ያለባቸው ያልተከናወኑ ተግባራትን በዚህ በቀሪ ወራት ውስጥ አካተን እንድንሰራ አቅጣጫ የተሰጠበትና በአምስት ወሩ የነበሩ አፈጻጸሞችን በመገምገም የተሻለ አፈጻጸሞችን በጥንካሬ እንዲቀጥሉ ጥቅል ዓመታዊ አፈጻጸማችን በተሻለ መንገድ እንዲቀጥል እነዚህን አጀንዳዎች መሰረት አድርጎ የመከረ መድረክ ነው። የህዝብን የልማትና የመልካም አስተዳደር ጥያቄዎች ለመመለስ እንደሚሰሩም ገልጸዋል። በዚህ ሁኔታ የክልላችንን የህዝባችንን ችግር መፍትሄ እናስቀምጣለን ብለን አናስብም። ስለዚህ ወደ ሰላም መምጣት መመካከር የሚያስፈልግበት ሁኔታ እንዳለ በተደጋጋሚ እየገለጽን ነው። በእኛ ደረጃ በጣም ብዙ ርቀቶችን ሄደናል። የሃይማኖት አባቶች፣ የሀገር ሽማግሌዎች ጉዳዩን እንዲያዩት እንድንመካከር አንድ ሆነን የህዝባችንን ጥያቄ ምላሽ እንድንሰጥ ጥረት እያደረግን ነው። ነገሮችን መስመር እንዲይዙ በማድረግ አሁን ያለው አንጻራዊ ሰላም የተሻሻለበት ሁኔታ ያለ ቢሆንም ክልላችን ያስቀመጠው የሰላም ጥሪ በዛ የሰላም ጥሪ መሰረት እያወያየን በርካታ አካል ሳያውቅ የገባው በተለይ ፎርም እየሞላ ያለበት ሁኔታ ነው ያለው። አቶ ተስፋ ዳኘው በበኩላቸው በመድረኩ ለተሳታፊዎች ቀጣይ አቅጣጫዎች እንደተመላከቱ ገልጸው አመራሩ በቁርጠኝነት መስራት እንዳለበት አሳስበዋል። ህዝቡ አገልግሎት አሰጣጥ ላይ ያለው ምሬት ወደር የለውም። አገልግሎት እያገኘን አይደለም። ብናገኝም እንኳ ከእጅ መንሻ ውጭ የሚሰጥ አገልግሎት የለም። ሲቪል ሰርቪሱ የህዝብ አገልጋይ ነኝ የሚል መንፈስ ይዞ ከመንቀሳቀስ አኳያ ሰፊ ውስንነት አለበት ብሎ በአደባባይ ነግሮናል። ይህን ደግሞ በውጤታማነት ከመምራት አኳያ ሲቪል ሰርቪሱ በዚህ ሕሳቤ እንዲሄድ ከማድረግ አኳያ ትልቁን ሚና የሚወጣው አመራሩ ነው። አቅጣጫ የሚያስቀመጥ ነው። ይህን ጥያቄ ሊመልስ የሚችል አመራር መስጠት መቻል አለብን። በደሴ ከተማ የተካሄደው የግምገማ መድረክ ሲጠናቀቅ የዞኑ አስተዳዳሪ አቶ አሊ መኮንንና የአማራ ክልል ብልጽግና ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳሌ በተገኙበት 7 ነጥብ የያዘውን የጣና የቃል ኪዳን ፎረምን በሎጎ ሐይቅ ተፈራርመዋል።